ዮናስ ጉባኤ ይባላለሁ። ያው አላገባም ለማግባት እየተደረደርኩ ያለው ማለት ይችላል። አራሼም እዚሁ አዲስ አበባ ልደታ አካባቢ ከዛሬ 3 አመት በፊት አባል በአንድ ጓደኛዬ ምክንያት አባሎኛለሁ። በርግጥ ጎበዝ ቆጣቤ የሚባል አይደለሁም፣ ግን ትንሽ ሞክር ነበር። ከዛ አዋጅ ከገባ በኋላ ግን በደንብ ኮሚቴ ዶኜ ነገሮች ላይ ሴቪንግ ላይ በደንብ እንዳስተውል ጥቅሙንም ሳይ ደግሞ በደንብ ነገሮቹን ቆጥቤ ላልሰብኩት አላማ እንድደርስ ግብ የሚሆን ነገር አገኘውና በደንብ አዋጅ ከገባ በኋላ ከዚህ በፊት የነበረኝን የሴቪንግ ሂደት ለውጦልኛል እና ጥሩ ነው አዋጅ ከገባ በኋላ ያለው። አዋጅ ከመግባቴ በፊት የምሰማራበት የሞያ ዘርፍ ሆቴል ኢንዱስትሪ ላይ እሰራ ነበር። ትላልቅ ሆቴሎች ላይ ሰርቻለሁ። እንዲሁም ደግሞ የራሴ የሆነች ትንሽ ስፒከር ምናምኖችን አከራይ ነበር። አዋጅ ከገባው በኋላ ደግሞ በራሴ እንቅስቃሴ እንዳረግ ብርም ተበድሬ የራሴ የሆነ መኪና ገዝቼ በገኘው ተድል ራሴ እንድለውጥ አርቆኛል። የቆጠብኩት 1-2 አመት ያህል ዝም ብዬ ቆጠብኩ እንጂ 6 ወር ቆጥቤ መበደር የምችልበት አቅም ነበረኝ። ግን 1-2 አመት ያህል ቆይቼ ነው ብድር ውስጥ የገባሁትኝ። ወደ 245000 ብር ከቆጠብኩ በኋላ የተበደርኩት ብድር መጠን ወደ 600000 ብር ድረስ የሚያበድር የቁጠባ ሂደት ውስጥ ነበርኩኝ። የተበደርኩት ግን 550000 ብር ነው። ያዋልኩትም ለመኪና ግዢ ነበር። ከኔ ጋር ከነበረኝ ጋር ትንሽ ጨምሬ ለመኪና ግዢ አድርጌዋለሁ። በመጀመሪያ ለግል ነበር የገዛሁት መኪናውን፣ ግን ለራሴ ለራይድ አገልግሎት እንዲሆን ለትራንስፖርት አገልግሎት እንዲሆን አድርጌዋለሁ። ራሴም እየተገለገልኩበት ነው። የገቢ ሁኔታዬ ጥሩ ነው። እዳዬን ከፍዬ አላጠናቀቅኩም። እዳዬንም እየከፈልኩ ለራሴ የሚሆንም ነገሮችን እያተረፍኩ ነው። አሁን ባገኘሁት የመኪና እድል ወር መኪናውን በመግዛቴ በትራንስፖርት አገልግሎት እየሰጠውም እንዲሁ በተያያዥ በራሴ እንደዚህ ያሉኝ ባልኳችሁ ስፒከር ምናምን በማከራየው ላይ እየተሰማራው ሁለቱንም ነው እየሰራ ያለሁት። ብድሩን ተበድሬ መኪና ከገዛው በኋላ ያለኝ የገቢ ሁኔታ ትንሽ ያው ብድሩን እንድከፍል ጠንከር ብዬ እንድሰራ አድርጎኛል። ከዛ በፊት ሆቴል ኢንዱስትሪ ላይ ነበር የምሰራው ብዬ ነበር። እዛ ጋር ትቼ ወደ ግሌ መጥቻለሁ። ነፃነትን በደንብ አግኝቻለሁ። እዛ ጋር ተይዤ ትንሽ ጊዜንም እዛ ጋር መግባት ስላለብኝ ሰዓቶችንም ጠብቄ ነበረ። አሁን ግን የሚይዘኝ ሰዓት ሳይኖር ፍሪ ሆኜ ራሴ እንድሰራ አድርጌያለሁ ማለት ነው። ለወደፊቱ ድጋሚ ቆጥቤ የመበደር እቅድ አዋለኝ። እዳይን ልክ ስጨርስ ወደ ቤት ደግሞ ለመቆጠብ ለቤቱ የሚሆን ቁጠባ ውስጥ እገባለሁ ብዬ ራሴን እያዘጋጀው ነው። አዋጭ ባልገባ ኑሮ ይሄን አይነት እድል አገኛለሁ ብዬ አላስብም ነበር። ያን ያህል ነገሮቹ ምቹ አይደሉም እኛ ሀገር ላይ እንደምታውቁት። እና አዋጭ መግባቴ ለዚህ ደረጃ እንድደርስ አግዞኛል፣ በደንብ እድሉን ሰጥቶኛል ብዬ አምናለሁ። አዋጭን እንዴት ትገልጸዋለህ ለሚለው፣ አዋጭ ለእኔ አሁን አንድ ሰው በክራንች ወይ እንደዚህ በደጋፊ ነገሮች የሚሄድ ሲሆን ልክ ያደጋፊው ነገርን ሲጎል ልክ መሄድ እንደማይችለው አዋጭም ለእኔ ያደጋፊ ነገር ሆኖኛል። የፈለግኩበት ርቀት ድረስ እንዲሄድ ያገዘኝ ነው ብዬ እገልጸዋለሁ። አዋጭን ከዚህም በላይ ነው ለእኔ። ብድሩን ልበደር ስል የነበረው የብድር ፋሲሊቴት ወይም የፕሮሰሱ ነገር ትንሽ ሰዎች አስፈራርተውኝ ነበር ከምሰማውም አንጻር፣ ግን እኔ በጣም ሰፖርት አድርገውኛል። ይረዳሉ፣ በጣም ነፃነት አላቸው፣ ይተባበራሉ። ውጭ ላይ ከሚባለው ከሰማሁት የተለየ ነገር አግኝቻለሁ እና ያን ያህል የከበደ ነገር አልገጠመኝም። ሁሉንም አዋጭን ቦርድ፣ ሁሉንም የአዋጭ አባላት አመሰግናለሁ።